የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አቶ ጀማል አበጋስ በኮቪድ-19 ወረርሽ ምክንያት መማር ማስተማር መቋረጡን እንደ ምቹ አጋጣሚ በመጠቀም ትምህርት ቤቶች ያለባቸውን የገጽታ ችግር ለመቅረፍ ሰፊ ስራ እየተሰራ ነው ብለዋል በዚህም በህብረተሰቡ ተሳትፎ በሴፍቲኔት በአልማና በመደበኛ ካፒታል በጀት በርካታ ወረዳዎች በግንባታ ላይ ያሉ ሁለተኛ ደረጃ እና አንደኛ ደረጃ ትምህርት ቤቶች ያሉባቸውን ችግር በመቀየር ያልተጠናቀቁትን ለማጠናቀቅና ና አዳዲስ የሚሰሩ ደግሞ ለማስጀመር ና የመማር ማስተማር ስራ ሲጀ ምር አገልግሎት መስጠት የሚችሉበትን ሁኔታ ለመፍጠር አላማ ያደረገ ጉብኝት መሆኑንም ነው የመምሪያው ሀላፊ ያስረዱት ግንባታ አኳያ እንደምታወት ተጠናቋል ያው ለማስመረቅ በዝግጅት ላይ እያለን ያው የኮሮና የኮቪድ-19 ችግር ሲገጥመን ነው የተራዘመው እንግዲህ ግንባታውን በዚህ ደረጃ ስለተጠናቀቀ ቀጣይ ትምህርት ለማስጀመር ዝግጅት እያደረገ ነው ከመምህራን ከድጋፍ ሰጭ ሰራተኞች አኳያ ወረዳው ጋር በቅርብ እኛም ተነጋግረናል በቅር ተይዟል በቅርቡ ይሟላል ፈርኒቸርን በተመለከተ ደግሞ የክልሉ ትምህርት ቢሮ በጀት በጅት ወልናል አሁን ላይ ኢንተርፕራይዞች እዚሁ ወረዳው ላይ ስራ እድል ስለሚፈጥር ለእነሱ በቅርብ በቀጣይ ሳምንት የሚሰጥ ነው የሚሆነው ለቀጣይ የትምህርት ዝግጅት ይህም በዚህ ደረጃ ለማሟላት ጥረት እየተደረገ ነው ማለት ነው ከወረዳ በ20 ሚሊዮን ብር በቀዳማዊ እመቤት ዝናሽ ታያቸው በጥራትና በአጭር ጊዜ ተገንብቶ መጠናቀቁ በወሎ ህዝብ ስም ያመሰገኑት መምሪያው ኃላፊ ከወረዳዎችና ከክልል ጋር በመነጋገር መምህራንን ጨምሮ የሰው ኃይል ና ልዩ ልዩ የትምህርት ግብአቶችን ለማሟላት ጥረት እየተደረገ መሆኑንም ገልጸዋል በቀዳማዊ መቤት ዝናሽ ታያቸው የተገነባው ትምህርት ቤቶች እጅግ የኮራንበትና ለወሎ እንደ ትልቅ ስጦታ አድርገን የምንወስደው ነው ያሉት ደግሞ የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሀመድ ናቸው ከለውጡ ማግስት የተለወጠውን አመራር ያለውን ያህል የለወጠው ውጤት ምን አሳያችሁ ብሎ ለሚጠይቀን ህዝብ እንደ አንድ ብቁ ማሳያ ተደርጎም ይወሰዳል ነው ያሉት ዋና አስተዳዳሪው የተለወጠ ውጤት የተለወጠ አገልግሎት የተለወጠ ልማት ይፈልጋል ህዝባችን ብዙ መናገር ብዙ ማጫጫሽ የማይወዱት ክብርት ቀዳማይት ዝናሽ ታያቸው በተግባርና በውጤት ስላሳዩን ላቅ ያለ ምስጋና በደቡብ ወሎ ዞን መስተዳደር ህዝብ ላቅርብላችሁ ፈልጋለሁ ለውጡን በተግባርና በውጤት ላሳዩት ለቀዳማዊ መቤት ዝናሽ ታያቸው በወሎ ህዝብና በደቡብ ወሎ ዞን አስተዳደር ስም ላቅ ያለ ምስጋናቸውን አቅርበዋል አቶ ሰይድ መሐመድ የአማራ ክልል ትምህርት ቢሮ ሀላፊ አቶ ተፈራ ይሳ በበኩላቸው በአልብኮ ወረዳ የተገነባውን ጨምሮ በአማራ ክልል አራት ትምህርት ቤቶች ቀዳማዊ መቤት ዝናሽ ታያቸው በማስገንባታቸው አመስግነዋል አማራ ክልል ትምህርት ቢሮ ፈርኒቸሮችን የማሟላት ስራ በሂደት ላይ መሆኑንም በመግለጽ ሌሎች ክልሉ ማድረግ ያለበትን እንደሚያደርግ ተናግሯል ምክትል ቢሮ ሀላፊው በተቻለ መጠን ያው ቢሮ ማድረግ የሚችለውን ነገር ያደርጋል ያው ስራውን ስለሆነ ማለት ነው ለምሳሌ አሁን ከዚህ ተነስተን የፈርኒቸር ቢያንስ በሀያ ሴሽን አለው ይህን ሀያ ሴሽን በአንድ ሴሽን ሀያ ወንበር በሚል ስለት እስከ ስምንት መቶ ሺህ ስለሚጠይቅ ይሄን ለማሟላት ኦሬዲ የጀመርነው ነው ውስጥ ብቁ ተማሪን የማፍራት ማለት ነው ይሄ ደግሞ ቁጥር አንድ የአካባቢው አመራር ድርሻ ነው ማለት ነው ሁለተኛ የወላጆች ነው ሶስተኛው የመምራን እና የተማሪዎች እነዚህ ህብረተሰብ አንድ ላይ ሲቀናጁ ነው ይሄ ትምህርት ቤት ግቡን የሚያሳካው ምክትል ቢሮ ሀላፊው አያይዘው እንዳሉትም ትምህርት ቤቱን ከመገንባት ባለፈ ዋናው ሂደትና ውጤት በመሆኑ ብቃት ያላቸው ተማሪዎች ለማፍራት የአካባቢው አመራሮች ወላጆች መምህራንና ተማሪዎች ሀላፊነታቸውን በአግባቡና በቅንጅት ለመወጣት መዘጋጀት ይኖርባቸዋል